ላለፉት 8-9 በፓብሊክ ዲፕሎማሲ ላይ በትዊተር በፌስቡክ ላይ የተደረገው ርብርብ ውጤት እያመጣ ነው። አንድ ነገር ልነግራችሁ ፈለግ። ኬረን ባያስ ኢትዮጵያ ውስጥ ማንም ሊፈነቅል አይችልማ እቃወማለሁ አለች። ከዚህ በፊት ስንነግራት ስንጠይቃት ሁሉ አልሞች። ስለዚህ ደር ኢዝ ተንደንሲ ኦፍ ቼንጅ። ስለዚህ ይህንን አሁንም መቀጠል አለብን ማለት ነው። የጀመርነው ብዙ ሲዝን የአሜሪካ ሲዝኖች አሉ። አሁን ያንን ስትራቴጂ ይዘን ነው አሜሪካን ውስጥ በጣም ሶስት ስትሮንግ የሆኑ ፖለቲካል አፌርስ ኮሚቴ እንዲቋቋም ያደረግነው። ሌላው በፋይናንስ እነኛን ትልቅ ድርጅቶች አግዘን አንደኛ በላቢ ኤፈርት የራሳችን ላቢ ፈርም ቀጥረን ኢትዮጵያን በተመለከተ ኢትዮጵያን ህዝብ በተመለከተ ዲፌንድ ለማድረግ። ሌላው ደግሞ ምርጫ ሲመጣ እኛ እኮ አቅም ያለን ኢትዮጵያኖች ነን፣ ስትመረጡ በገንዘብም በምንም መርዳት እንችላለን። የቮቲንግ ብላክ ፓወር አለን። ያንን ያደረግነው ቨርጂኒያ ላይ ዴሞክራቶችን ማስጠንቀቂያ ነው የሰጠነው። እንደ ድሮ ያለም ቮት አንድ ባስኬት ውስጥ አይደለም የምንከተው። ለኢትዮጵያ ጉዳይ፣ ለሀገራችን ጉዳይ፣ ለዲያስፖራ ጉዳይ የሚመለከት ነገር ከሆነ ያን የሚደግፍ ሴነተርና ኮንግረስመን ሲኖር ለዛ ነው እርዳታ የምናደርግ። በትንሽ ዓመታት ውስጥ የራሳችን ካውንስልመን ይኖረናል፣ የራሳችን ኮንግረስመኖች ይኖሩናል፣ የራሳችን ሴነተሮች ይኖሩናል። 500,000 ኢትዮጵያኖች አሉ አሜሪካን ውስጥ። ከነዛ መሃል 250,000 ኢትዮጵያን አሜሪካንስ ቮት ማድረግ ይችላሉ። ያንን ነው መስራት ያለብን። ለውጥ ማድረግ እንችላለን፣ ፍሊፕ ማድረግ እንችላለን። ባለሙሉ ተስፋ ነኝ አገራችን ሰላም ትሆናለች። ዲያስፖራውና ህዝቦቻችን መንግስታችን አንድ ሆኖ በአንድነት ለሀገራችን እድገት፣ ለሀገራችን ብልጽግና፣ ለሀገራችን ልዑላዊነት እንደምንሰራ ከምን ጊዜም የበለጠ በዚህ ውጭ ያለነው ኮሚትነን። አገር ቤት ያሉትም በአመራርም ሆኑ በሁሉም ቦታ ያሉት ከዲያስፖራ ጋር ወንድሞችና እህቶቻቸው ጋር አብረው እንደምሰሩ ተስፋ እናደርጋለን። ለወጣቱ የስራ ፈጠራ ይሄ ለሀገሪቱ እድገት ለነኚህ የመሳሰሉት ነገሮች ሁላ ዲያስፖራው ሚንስ ነው። ዲያስፖራ ግማሽ ህይወቱ አገሩ ላይ ነው ያለው። ኢንተረስታችን እኛ ሄደን ሀገራችን ኢንቨስት አድርገን ለወጣቱ የስራ እድል መፍጠር፣ የአቅም ግንባታውን መርዳት፣ ይህ ያለውን ቴክኖሎጂ ትራንስፈር የማድረግ ኖሌጅ ትራንስፈር የማድረግ በብዙ መንገድ ይህንን ጦርነት በአጭር ጊዜ አቀላጥፎ ከጨረሰና ሰላም ከተፈጠረ፣ ሰላም ለሁሉ ነገር አስፈላጊ ነው እና ሰላም ካለ ብዙ ነገሮች መስራት ይቻላል። ያለ ሰላም ግን ምንም ነገር መነቃነቅ አይቻልም።